Selanjutnya. ኢትዮጵያን በመወከል ያሸነፈችው ጋናዊት ማናት? ለምንስ ኢትዮጵያን መረጠች? ዶክተር ሴቶር ትባላለች። የሜዲካል ሐኪም ናት። በተለያዩ በመጽፋቸው ጽሑፎችም በጋና ውስጥ ትታወቃለች። ትላምሽት በጋና በተካሄደው የቁንጅና ውድድር ኢትዮጵያን ወክላ የቀረበችው ዶክተር ሴቶር አሸናፊ መሆኗ እየተዘገበ ይገኛል። አሸነፏ ከተሰማ ጀምሮ በኢትዮጵያን ሶሻል ሚዲያ ላይ በሰፊው መነጋገሪያ ሆናለች። በጋናው ቲቪ 3 ቴሌቪዥን በሚቀርበው ጋና ሞስት ቢዩቲፉል 2021 ውድድር ላይ በሀገሪቱ የሚገኙ ሁሉም የ16 ክልሎች ተወካይ ተወዳዳሪዎች እየተሳተፉ የሚገኙ ሲሆን በትላንትናው ምሽት አንድ አፍሪካ ምሽት ወይም ዋን አፍሪካ ናይት በሚል ኢትዮጵያን ወክላ ቀረበችው የቮልታ ክልል ተወዳዳሪዋ ዶክተር ሴቶር ባቀረበችው ገለጻ አሸናፊ ሆናለች። በዚህ ምሽት ሁሉም ተወዳዳሪዎች የፈለጉትን አንድ አፍሪካ ሀገር በመምረጥ ስለመረጡት ሀገር ገለጻ ማቅረብ የነበረባቸው ሲሆን ከተወዳደሩትም ውስጥ ኢትዮጵያን መርጣ ያቀረበችው የቮልታ ግዛት ተወዳዳሪዋ ዶክተር ሴቶር ባቀረበችው ገለጻ አንደበተ ርዕቱ በሚል ዘርፍ አሸናፊ ለመሆን ችላለች። በምሽቱ ስለ ኢትዮጵያ ባቀረበችው ገለጻ የውድድሩን ዳኞችና ተመልካቾች በአድናቆት አፋሲዛ ነበር ሲል የዘገቡ የመረጃ ምንጫችን የጋና ቴሌቪዥን ስለ አፍሪካ አንድ መሆን ስናነሳ ኢትዮጵያን አብሮ አለማንሳት አይቻልም በማለትም መናገሯን ተሰምቷል። ዶክተር ሴቶር ስለ ኢትዮጵያ ከተከሰቻቸው መረጃዎች መካከል ኢትዮጵያ ፍጹም ቀኝ ያልተገዛች ብቸኛ አፍሪካዊት ሀገር መሆኗ ጣሊያንን ጦር ገጥማ ድል ማድረጓን 13 ወራቶች ያሉት ካላንደር እንደምትጠቀም 80 ቋንቋዎች ከ200 ዘዬ ወይ ደግሞ ዳይሌክት ጋር እንዳሏት የራስ ተፋራያን እምነት መሰረት መሆኗን እንደዚሁም ንጉስ ኃይለ ሥላሴ የራስ ተፋራያን ፋውንዴሽን መሰረት እንደሆኑም አብራርታለች። የጋናው የነጻነት መሪ ኳሚ ንክሩማንና አጼ ኃይለ ሥላሴ የአፍሪካ አንድነት ድርጅት በኋላም የአፍሪካ ህብረት የተባለው መስራች እንደሆኑ ዶክተር ሴቶር ተናግራለች። መጨረሻም ፕሮግራሟን ካገባደደች በኋላ ከፊቷ የነበረው ዳኛ አንድ ዑነት ነግሯታል። ኢትዮጵያ የንግስተ ሳባ ሀገር እንደሆነችና ጽላቱ የሙሴ ጽላት ኢትዮጵያ ውስጥ እንደሚገኝ ቀደምት የክርስትናና እስልምና ሃይማኖት ተቀባይ እንደሆነች ጋናን ክርስትና ተቀበይ ብለው የመጡት ቀኝ ገዢዎቹ አውሮፓውያንም ቢሆኑ ከኢትዮጵያ በኋላ ክርስትና እንደተቀበሉም ነግሯታል። ዶክተር ሴቶር ይህንን ማስመልከታ ፕሮግራሙ ካለቀ በኋላ በትዊተር ገጿ ይህንን ቃለ መጠይቅ አቅርባ ነበር። በዛሬ ምሽት ፕሮግራሜ ላይ ወደ ኢትዮጵያ ወስጃችሁ ነበር። ያቀረብኩላችሁ ነገር ተመቻችሁ ወይ? የተሻለ ነገር ለማቅረብ ምን ማድረግ አለብኝ? በማለት ጥያቄዋን አቅርባለች። ብዙ ኢትዮጵያውያን ይህን ጽሑፏን አይቶ የተለያዩ መልሶች ሰጥተዋታል። በአብዛኛው ግን ላደረገችው ላቀረበችው ኢትዮጵያን በዚህ ሰዓት በዚህ መልኩ በማቅረቧና ኢትዮጵያ ለአፍሪካ ነጻነት ያደረገችውን ስለመሰከረች እጅግ አድርገው አመስግነዋታል። እኛም ዶክተር ሴቶርን እጅግ አድርገን እናመሰግናለን። በተለይ አሁን ያለንበት ሁኔታ አሁን የገባንበት አጣብቂኝ እንደዚህ አይነት መልካም የሆኑ አፍሪካውያኖች የኛን ስም በመልካም ማንሳታቸው ለኛ እጅግ ጠቃሚ ስለሆነ እናመሰግናለን።